እድሜሽ ከባለቤትሽ ጋር ስንት አመት ሆናችሁ? ባለቤት የለኝም። አይ ለኢንተርቪው አይደለም አሁን የለኝም። ለነገሩ አንዳንድ ሰው እኮ ትህትናን በራስ ካለመተማመን መልካምነትን ከሞኝነት ለይቶ ማየት አይችልም። ሰላም ጤና ይስጥልኝ። መታደል ልክ ነው ወይም መቲ ነኝ። ዛሬ እዚህ ተገኘሁት በፈገግታ ሪአክት በኩል የቀረቡልኝን ጥያቄዎች ለመመለስ ነው። አብራችሁን ቆዩ። እሺ፣ ከቀረቡልኝ ጥያቄዎች መሀል የት ነው የተወለድሽው ብለን፣ የተወለድኩት እዚሁ አዲስ አበባ ነው። ከኢቢኤስ ጋር የመስራት እድሉ እንዴት አጋጠመሽ ነው? ከኢቢኤስ ጋር የመስራት እድሉ ያጋጠመኝ ካስት ኤጀንት ነው። ካስት ተደርጌ ሄጄ ነው። እንደ አጋጣሚ ያው እኔን ነበር የመረጡት። በዛ ምክንያት ነው ከኢቢኤስ ጋር የመስራት እድሉ ነው ያገኘሁት። ከባለቤትሽ ጋር ስንት አመት ሆናችሁ? ባለቤት የለኝም። በጣም እርግጠኛ ናቸው እና ጥያቄ ስጠይቁኝ ወላ የቅርብ ሰው ምናምን ነው የሚመስለው፣ ግን ባለቤት የለኝም፣ ፍቅረኛም የለኝም። ነበረኝ ግን ያው አሁን ላይ የለኝም። አይ ለኢንተርቪው አይደለም አሁን ላይ የለኝም። ከሰው የምትወዱ ባህሪ? ከሰው የምወደው ባህሪ ያው ሰው የሚያከብር ሰው፣ ሃይማኖቱን የሚያከብር ሰው በጣም ደስ ይለኛል። ስወድሽ በጣም የተረጋጋሽ ነሽ፣ ስራሽን ቀጥይበት። እሺ፣ አመሰግናለሁ። እድሜሽ ይለፈኝ ማለት አይቻልም ማለት። እሺ፣ እድሜ 24 ነው። ሹክ ልበላችሁ ላይ እያየሁሽ አይደለም፣ ከኢቢኤስ ጋር መስራት አቆምሽ? አዎ፣ ሹክ ልበላችሁ ላይ ካቆምኩኝ አንድ 7 ወር 8 ወር ይሆነኛል። ያው በአንዳንድ አለመግባባቶች ሹክ ልበላችሁን አቁሜያለሁ። 7 ወር 8 ወር ምናምን ይሆነኛል ካቆምኩኝ። ይሄ 2014 በቃ እንደገባ ሙሉ ለሙሉ ለቅቄ ወጥቻለሁ። የምትወጁ ተዋናይ ከሴት ነው ከወንድ? ሙሉዓለም በጣም ነው የምወዳት። ብዙ ጊዜሽ የምታሳልፊው ምን ስታደርጊ ነው? ያው ከስራ ውጪ ብዙ ጊዜ የማሳልፈው ሙቪ በማየት ከጓደኞቼ ጋር አብሬ የማሳልፋቸው ጊዜያቶች ደስ ይሉኛል። ከቤተሰቦቼ ጋር የማሳልፋቸው ጊዜያቶች በጣም ደስ ይሉኛል። ቤተክርስቲያን በጣም ደስ ይለኛል፣ በጣም እወዳለሁ። በቃ ይበቃል። የምትወጁ ከለር? ጥቁር። ጥቁር በጣም ነው የምወደው። ብዙ ጊዜ ለምን ጥቁር ታዘወትሪያለሽ ምናምን ይሉኛል። ያው ጥቁር ከለር በጣም ነው የምወደው። ሁሉም ብዙ አብዛኛው ልብሴ ጥቁር ነው። ጥቁርን ብለብስ ሁሌ ደስ ይለኛል። ትልቁ ወጪሽ ምንድን ነው? የቤት ኪራይ ይመስለኛል። ቦሌ ቡልቡላ ነው። ግን ያው መቼስ አሁን ላይ የሁሉም ሰው ችግር ይመስለኛል የቤት ኪራይ እና የቤት ኪራይ ነው አሁን ላይ ትልቁ ወጪ። የምትወጁ ስጦታ? የምወጁ ስጦታ አሻንጉሊት፣ ትልቅ አሻንጉሊት ደስ ይለኛል። አሻንጉሊት ይወዳል። የምትወጁ ሶሻል ሚዲያ? ብዙ ጊዜ ዩቲዩብ በጣም አያለው። ዩቲዩብ ላይ የተለያዩ ቪዲዮዎች ነው ያለው። የሚጠቅመኝ ብዙ ቪዲዮዎች አሉ። ያው ዩቲዩብ አሁን ላይ በጣም አሪፍ ነገር፣ ምንም ነገር ማግኘት ስንፈልግ በቪዲዮም ሆነ በብዙ ነገር እናገኝበታለን። ዩቲዩብ ደስ ይለኛል። ከዛ ቀጥሎ ደግሞ ያው ኢንስታግራም ተጠቃሚ ነኝ። ሌሎቹንም እጠቀማለሁ፣ ግን ያው የምትወጁ ስለተባልኩኝ ሞር ዩቲዩብ እና ኢንስታግራም። በአሁን ሰዓት ምን ላይ እየሰራሽ ነው? በአሁን ሰዓት ያው የራሴን ስራ ልሰራ ኦልሬዲ ከ50% በላይ ሄጃለሁ። ያው በቅርቡ በራሴ ስራ እመጣለሁ። ኖር የተወደዳችሁ ፈገግታ ሪአክት ሽርሽር የተሰኘ አሪፍና የማይረሳ ጊዜ ከእናንተ ጋር ለማሳለፍ በላንጋኖ ፌስቲቫል አዘጋጅተናል። የባህር ዳርቻ ላይ ሙዚቃ፣ ዋና፣ መጠጥ፣ ሳቅ፣ ደስታ፣ ምግብ፣ ቴንት እና ሌሎችም። ውስን ቦታዎች ስላሉ ቀድሞ ይመዝገቡ። ለበለጠ መረጃ ስክሪኑ ላይ ያሉትን ስልክ ቁጥሮች ይደውሉልን። ሽርሽር በላንጋ ነው። ላንጋኖ ሄጄ መጣሁ። ምንሽን ትወጃለሽ? እጄን። አዎ፣ ጣቶቼ ደስ ይሉኛል። ስራ ላይ የገጠመሽ አስቂኝና አስደንጋጭ ገጠመኝ? አስቂኝም አስደንጋጭ መሆን ይችላል መሰለኝ። አንድ ጊዜ ሹክ ልበላችሁ የተቀረጸ አፋር አዋሽ ፓርክ ነበር እና ግመል ሊነክሰን አሯርጦን ያውቃልና በጣም በቃ ማረሳው አስደንጋጭ ገጠመኝ እሱን። በረጅም በቃ እንዴ ብዬ ልንገራችሁ ብቻ በጣም ያስፈራ ነበር፣ ያስደነግጥም ነበር። ማለት ሁላችንም ያልጠበቅነው ነገር ነው። ግመሉ አስሯ ገብተን ነበር ምናምን እና ሁላችንም ነው ያሯሯጠች ነው። ያ ሁሉ ሲሆን ካሜራማኑ እየቀረጸ ነው። በኋላ ራሳችንን ስናየው በጣም ነበር የሚያስቀው።
ሌላው ደግሞ አስደንጋጭ ገጠመኝ ገጠመን ባለፈው በፈገግታ ሪአክት ሽርሽር በተሰኘው ፕሮግራም ላይ አንድ ጓደኛችን አይታችሁታል ቪዲዮን በጣም አስደንግጣን ነበር ለሊት ላይ ሌላ ደግሞ ያው አስደንጋጭ ገጠመኝ ምለው እሱ ነው ሁላችንም በጣም ደንግጠን ነበር ያላሰብነው ነገር ነበር ይገጠመን ኢትዮጵያ ውስጥ ማን ደግሞ ቢፈጠር ደስ ይልሻል የሜቄዶኒያ ባለቤት ቢኒያም እና ሁሉ ጊዜ እናቴ ሁሉ ደጋግማ ደጋግማ ብትፈጠር ደስ ይለኛል ኢቤስ ሰንቲ ካርስ ይለፈኝ ታይ ይለፈኝ እኔ አንድ መጣል አልችልም ጥያቄ አይ ግን ይለፈኝ አይ ያው የሰው ኤክስፔክቴሽን ስላለ ለኔም ለነሱም ያው ብዙ ጊዜ ሰው የሚገምተው ነገር ስላለ ባላወራው ቢያልፈኝ ደስ ይለኝ ከወንድ ልጅ የምትወዱ የሰውነት ፓርት የሰውነት ፓርት ማለት ደረት ምናምን ልጅ አይ ምን አይነት ሙዚቃ ማዳመጥ ደስ ይልሻል በብዛት ዘጠናዎቹ ሙዚቃዎች በጣም ነው የምወዳቸው በጣም ነው ደስ የሚለኝ ነዋይል ነዋይ ደበበን በጣም ነው የምወደው ያው በዛ ጊዜ ያሉ ሙዚቃዎች ደስ ይለኛል ያሁንም አሉ የምወዳቸው በጣም የሚያስከፋሽና የሚያስደስትሽ ነገር የሚያስከፋይ ነገር አውቃለሁ ግን ያው አላ እንደዚህ በጣም አስከፍቶኛል የምለው ነገር በህይወት ውስጥ እስካሁን እግዚአብሔር ይመስገን ይለምን በጣም የሚያስደስተኝ ነገርም እስካሁን በጣም ይሄን ያህል እንደዚህ በጣም እንትን የሆንኩበት ነገር የለም ግን በቃ ያው በህይወቴ ደስተኛ ነኝ እግዚአብሔር ይመስገን አስተካክፍቼም ደስ ብሎኝም ይሄን ያህል በጣም አያውቅም የተፈጥሮ ጸጉርሽ ነው ወይ ይሄን ነው መሰለኝ አይ ተፈጥሮ ጸጉር አይደለም ስለ ሹክል በላችሁ አሰራር ንገሪን ማን ነው የሐሳቦቹ ደራስ ሐሳቡ ዳይሬክቲንጉንም ተሰራ የነበረችው ዓለም ብርሃኑ ነች ሙሉ ፕሮግራሙን ፕሮዲስ የሚያደርገው ኢቤስ ቲቪ ራሱ ነው ካሜራማኖቹም የራሱ የኢቤስ ካሜራማኖች ናቸው እናም ደግሞ ያው መንሰራው ብዙ ጊዜ ሹክል በላችሁ ላይ አዳዲስ ካስቶች ናቸው አሉት በየጊዜው ብዙ ጊዜ አዳዲስ ሆነ ይዘምን መጣ በካስት ነው ያው አዳዲስ ልጆች በዛው ማቀም ያላቸው ልጆች ለማየትም በካስት ኤጀንት ካስት ያደረግን ነበር መንሰራው አዎ ብዙ ጊዜ የኔ ድምጽ ነው የሚመስላቸው ብዙ ሰው ግን የኔ ድምጽ አይደለም ያው ሹክል በላችሁ ሲጀመር በእኔ አልነበረም የተጀመረው አኒሜሽን ነበርና በዛው ነበር የቀጠለው ያው እኔ እንዳጋጣሚ ካስት ተደርጌ ጂ ፕሮግራሙ ሲታይ ስለተወደደ ነበር የቀጠለውና ያው በዛው የተነሳ በዛው ቀጠለ በሷ ድምጽ እንጂ በዚህ አጋጣሚ የኔ ድምጽ አይደለም የዓለም ብርሃኑ ድምጽ እና ብዙ ሰዎች ሳውራ ምናምን እንዴ ድምጽሽ ተለየብን ምናምን ይሉኛልና ያው በዚህ አጋጣሚ የኔ ድምጽ አይደለም ስለ ቤተሰቦችሽ ንገሪኝ ቤተሰቦቼ በጣም ነው የምወዳቸው በጣም ነው ማከብራቸው አሁን ላለሁበት ዋነኛ መሰረቶቹ እነሱ ናቸው በተለይ እናቴ አባቴ በልጅነቴ ነው ህይወት ያለፈውና እዚህ እስከመደርስ ድረስ ያው በቃ በምንም ነገር መስዋዕትነት ከፍላ እዚህ ያደረሰችኝ እናቴ ነች በዚህ አጋጣሚ በጣም ነው የምወድሽ በጣም ነው ማከብርሽ ሙሉ ቤተሰቦቼ አጎቶቼ አክስቶቼ እዚህ ለመድረሴ ትልቁን ሚና የተጫወቱት እነሱ ናቸው በዚህ አጋጣሚ ሁላችሁንም በጣም ነው ማመሰግን ደካማና ጠንካራ ጎንሽ ኪ ደካማ ጎኔ ያው ብዙ ጊዜ እንደዚህ በጓደኞች ምናም የሚደርስብክ ነገር አለ አይደለ እንደዛ ሲሆን በጣም ነው በቃ የሚከፋኝ ማለት ደካማ ጎኔ የሚለው ጓደኞቼን በጣም ነው የምወዳቸው እንደህት እንደወንድም ነው ማያቸው እና በእነሱ የሆነ ነገር እንትን ቢሉኝ ያ ደካማ ጎኔ ይመስለኛል በእነሱ በቃ የሚደርስብኝ ነገር እኔ እንደካማ የሚያደርገኝ በጣም ነው ማምናቸው ጓደኞቼን እና ያው በእነሱ የሚደርስብኝ ነገር ያኔ ደካማ ጎን ይመስለኛል ጠንካራ ጎኔ ያው ሽንፈትን አለመቀበል ከቅርብ ሰው የመጣ ጥያቄ ነው ጥሩ ባህሪ ያለሽ ይሄም እንዴት አዳበርሽው ግን የቅርብ ሰው ማለት ያው ቤተሰቤ ነው አስተዳደጌ ነው ብዙ ጊዜ ያው ባህሪያችን በምንኖርበት አካባቢና በቤተሰቦቻችን ነው ብዙዎቻችን የምንቀረጸው እና ያው ባህሪም ከቤተሰቤ ወረስኩት ነገር ይመስለኛልም ሳይሆን ነው ኖር የተወደዳችሁ ፈገግታ ሪአክት ሽርሽር የተሰኘ አሪፍና የማይረሳ ጊዜ ከእናንተ ጋር ለማሳለፍ በላንጋኖ ፌስቲቫል አዘጋጅተናል የባህር ዳርቻ ላይ ሙዚቃ ዋና መጠጥ ሳቅ ደስታ ምግብ ቴንት እና ሌሎችም
ውስን ቦታዎች ስላሉ ቀድሞ ይመዝገቡ። ለበለጠ መረጃ ስክሪን ላይ ያሉትን ስልክ ቁጥሮች ይደውሉልን። ሽርሽር በላንጋ ነው። ላንጋ ነው ሄጂ መጣሁብጂ መጣሁብጂ። ሁላችሁንም በጣም ነው ማመሰግነው። እግዚአብሔር ያክብርልኝ። እና ፈገግታ ሪአክትንም በጣም ነው ማመሰግነው። እንግዳ አድርገው ስለአመጣኝ አሌክሶ ቴንክ ዩ በጣም።